አዎ ይሄ ከምንም በላይ እንግዲህ ፈጣሪን የምናመሰግንበት በተለይ ደግሞ ወደዚህ ሙያ እንድገባ ያደረገኝን ፈጣሪ እናመሰግናለሁ። ከሱ ሀገር ደግሞ ስመጣ ለበጎ ነበር ለካ እንዴ በጥሪ ነው እንዴ የመጣሁኝ እንድልም የሚያደርግበት እኔ ራሴን ለመቆፈት አይደለም። ስራዬን በአቴ ገቨርንመንታል ሌቨል እንኳን ሪኮግናይዝ እንዲደረግ ተናግሬ አላቅም። ዝም ብዬ ምድር ላይ ከማህበረሰቡ ጋር መስራትን ስለምፈልግ ነገር ግን ለበጎ ነበር ወደዚህ ሀገር ስመጣ እንድል ያደረገኝ ጉዳይ ይሄንን ነው። የነሱን ደስት በጣም የሂሊንግ እንትናቸውን ሳይ በተለይ በጣም በግሩፕ ካውንስሊንግ ሰዓት አስቸግረው በንባ በቃ ፍሪክ ዳውት ነው የሚሆኑት፣ ለመናገር ይጠነቃሉ፣ ያፍራሉ። እና ኢንዲቪዥዋል ካውንስሊንግ ነው የምንወስዳቸው። ሲቪር ኬዞችን እንደዚህ አውርተን አጭር ጊዜ ለውጥት ያለሽ ያ ለውጥ ይቀጥላል ወይ የሚለውን ደግሞ ፎሎ አፕ እናደርጋቸዋለን በስልክ። Starting in December 2021, you and other women in your organization have traveled to several parts of the Amhara region, and you've sat down with more than 1,000 people, mostly women, who are survivors of sexual assault during the war. Can you share a couple of the stories that have stayed with you? እንደዚህ አይነት ነገሮችን በተቻለ አቅም ፕሮሰስ አድርገን ሂል ማድረግ መቻል እንዳለብን አስፈላጊ ስለሆነ ከጦርነት ሰላም ስለሚሻል የሰላም ሁኔታችንን ማደፍረስ የለበትም፣ ግን ደግሞ ታሪክ ነው እና ታሪክ መነገር አለበት። ስለዚህ በመናገሬ የእንትኖችን ምንድነው ቂም አብዝቶ ቁስልን ለመነካካት ሳይሆን ግን መነገር ያለበትን ታሪክ መናገር ስላለብኝ ነው እና ሰላም ላይ ያለውን ምንድን ነው ይሄ ጥቁር ነገር እንዲያጠላበት መፈለግ አይደለም። ምክንያቱም ሴቶችም ያንን ጥባሳቸውን ቁስላቸውን ስለያዙ ያንን ታሪክ መናገሩ ያን ያህል ባለ ሁኔታ ላይ ችግር ይፈጥራል የሚል እምነት ስለሌለኝ እና የአንድነት ታሪክ መቼም ሁሌም አብሮኝ የሚኖር ታሪክ ነው። የ65 ወይም የ70 ዓመት እናት ናቸውና ማታ ላይ ላይክ በ4 ሰዓት ማታ ከልጃቸው እና ከልጅ ልጃቸው የ40 ዓመት ሴት ነች ቤት ውስጥ ተቀምጠው ነው ማታ ላይ 4 ወታደሮች ነው በድንገት የገቡ። በዛን ሰዓት የልጅ ልጃቸውን ምኝታ ቤት ነው የደበቁት። አይ ቲንክ እንግሊዝኛ ቨርሽን ላይ ይህንን አልነገርኩሽም። እና መጀመሪያ የ40 ዓመት ልጃቸውን የደፈሩ እሷን ከደፈሩ በኋላ ወደ እሳቸው ሄዱ እና ሲደፍሯቸው ደግሞ የሆነ አሽሽ ነገር አብዛኞቹ ሴቶች ነው ይህንን የሚሉት የሆነ አሽሽ ነገር አፍንጫቸው ላይ ያስቀምጡባቸዋል እና ፌንት ነው የሚሆኑት። የሚሰድቧቸው ነገር አለ። ከመደፈሩ በላይ የሚሰድቧቸው ነው በጣም ለነሱ እስካሁን ድረስ ውስጣቸው የሚቀመጠው ብዙ መጥፎ ቃላቶችን ይናገሯቸዋል እና ሴትዮዋ ፌንቶ ነው የቆዩ። ከዛ በኋላ ሚድናይት አካባቢ መንቃት ምናምን ሲጀምሩ ቤቱ ጨለማ ውስጥ ነው ያሉት እና ምንድን ነው የት ነው ምናምን ራሳቸውን ፈለጉ። ከዛ ሪያላይት ሲያደረጉ መደፈራቸው ምናምን እናስታወሱ እና ልጃቸው ምናምን መጣራት መፈለግ ጀመሩ። ሲፈልጉ ግን ምኝታ ቤቷ ሊያገኟት አልቻሉ እና ቆይተው ማፈላለግ ጀምሩ ምኝታ ቤቷ ላይ ራሷን ሰቅላ አገኟት። ይሄ እንደ እናትም እንደኛ ለእኔ ለሚሰማው በጣም ትራውማታይዝድ እንደሆነ አድርጎኛል። ለእሳቸው ደግሞ እንደ እናት ለመናገር በጣም እያቃ ዛሬ ምፍቴ ላይ ነው ያለው። ኦፍኮርስ ከአንድ ዓመት በፊት ያ ጥር እና ታህሳስ አንድ ዓመቱ አለፈ፣ ግን እስካሁን ፍሬሽ ሜሞሪ ነው ያለኝ የእሳቸው ታሪክ እና እንደዚህ አይነት ስቶሪዎች አሉ። ሄርሜላ That is a really difficult story to hear. Another one that is heartbreaking is about a woman who was 9 months pregnant when she was raped and then lost her newborn son at the hands of the same perpetrators. Can you tell us that story? የዘጠኝ ወር እናት ከአማቷ ከባሏ እህትና ከባሏ ጋር እያለች ነው የዘጠኝ ወር ነፍሰ ጡር ነች።
በድንገት ነው የመጡ እና ቀጥታ እንደመጡ ያደረጉት ባሏን ከበር ከቤታቸው በር ላይ ዛፍ ላይ እጁን አጣምረው ጠምዝዘው አሰሩት ወደኋላ። ሚስትና ማለት አማቷንና የባሏን ሚስት እዛ ፊት ለፊት ሊያስቀምጧቸው እና ደፈሯት። እሷን ነፍሰ ጡሯን የዘጠኝ ወር ነዋ ነፍሰ ጡር በሚደፍሩባት ጊዜ የሽርቶ ፈሰሰ። ዜን ምጥ መጣ፣ ማማጥ ጀመረች እና ሊሄዱ ካሉ በኋላ ውይ እንዲያውም ጥሩ ነው ወንድ ከወለድሽ እንገለዋለን ነበር ያሏት እና ለእናት ይሄ ልጅን ለመውለድ ለምታምጥ እናት ምጥ ምን ያህል ፔንፉል እንደሆነ የወለዱ እናቶች ያውቁታል። ያንን የሚያስጨንቅ ምጥ እያማጠች ግን ብትችል ወደ እንደነገረችን ወደ ላይ መሳብ ብትችል እና በዛ ሰዓት ባትወልድ ምን ያህል እንድትፈልግ እንደነበር ግን አልተቻለም፣ የተፈጥሮ ጉዳይ ስለሆነ ወለደች። አንፎርቹኔትሊ ደግሞ የተወለደው ልጅ ወንድ ነው የሆነው። ምክንያቱም ሲጠብቋት ወንድ ከሆነ እንገለዋለን ልጅሽን ያሏት፣ ሰይ ውለጂ ከወለድሽ ወንድ ከወለድሽ እንገለዋለን ብለዋታል እና ያው እንዳለመታደል ወለደች። ስትወልደው ወንድ ነው የሆነው እና ልጇን በትራስ ነው እዛው አፍነው የገደሉት የወለደችውን ልጅ። ይሄ በጣም በጣም ለሷ ብቻ ሳይሆን አሁንም ፊቴ ላይ አለች። አሁንም ፔኗ፣ አሁንም ፊቷ፣ ጠባሷ፣ አሁንም የአንገት መስፈሯ፣ አሁንም የእናትነት እንባዋ ይታወሳል፣ ይታወሰኛል። እኔ እንደ ባለሙያ ከፊቷ ተቀምጦ እንዳገዘ ትከሻዬ ላይ አስቀምጬ እንዳስነባኋት ያ ሁሉ ትራውማዋ ከኔ ጋር አለ። ማለት እንደነገርኩሽ በቀጥታ የጾታዊ ጥቃት መደፈር ባይደርስብኝም ከ1000 በላይ እህቶችን ስቶሪ ማዳመጥ ለእኔም ሆነ ለሌሎች አብረው ለሄዱ የግሩፖች የካውንስለር ወይም ደግሞ የስነ ልቦና እገዛ ያደረጉ ሰዎች የትራውማቸው ተካፋይ ነን። በየጊዜው ሪፍሌክት እናደርጋለን፣ በየጊዜው ሁኔታዎችን እንወያያለን። ግን ስቲል ከአንድ ዓመት በፊት የሆነ ኤክስፒሪንስ ቢሆንም ስቲል ፍሬሽ የሆነ ሜሞሪ ነው ያለን፣ ትዝተዋለ እና ይጎዳል። እና ያች እናት ከምንም በላይ ከፍተኛ የሆነ ከየትኛውም ስቶሪ በላይ ብዙ በጣም አስጨናቂ ስቶሪዎች ሰምተናል። ብዙ በጣም የሚከብዱ ነገሮች አሉ። የዛች እናት ግን የበለጠ ከባድ ነው። ሀርሜላ What do the survivors say they want? Is it justice? And if so, what does justice mean to them? ይሄ እነሱ በጣም ከፍተኛ የሆነ ማለት ያው የኛ የሳይኮሎጂካል ሳፖርቱ ያንን ጥላቻውንም የመቀነስ ምክንያቱም ጥላቻ ለያዘ ሰው በራሱ የስነ ልቦና ጉዳት የስነ ልቦና ቀውስ ስለሚያመጣ ከጥላቻ ወጥተው ወደ የይቅርታ ልብ እንዲኖራቸውም አብረን ነው የስነ ልቦና ገዛውን የምንሰጣቸው እንጂ ለእነሱ ፍትህ ማለት እነዛ ሰዎች እነዛ የደፈሯቸው ሰዎች ተጠያቂ እንዲሆኑ በጣም ይፈልጋሉ። ከፍተኛ የሆነ ፍራቻ፣ ስጋት፣ ጥላቻ አለባቸው። ማለት በጣም ይጨነቃሉ። በጣም ነው እንትን የሚሉት። ነገር ግን የሳይኮሎጂካል ሳፖርቱ አንዱ ይሄ ትራውማ ሂሊንግ ከጥላቻ መውጣት ስለሆነ በቻለው ሁሉ ከዛ አይነት እንትን ውስጥ እንዲወጡ የምናደርገው ነገር አለ። ነገር ግን ፍትህን ይፈልጋሉ። አሁንም ቢሆን ፍትህ ይፈልጋሉ። ፍትህና ጥላቻ የተለያዩ ናቸው። ለሰው ይቅርታ ሊያደርጉ ይችላሉ፣ ግን ደግሞ ያ ሰው በሰራው ወንጀል ደግሞ ምክንያቱም ወንጀል ነው እነሱ የሚገርምሽ የፍላጎት አይደለም የሚደፍሩ፣ የጦርነት ነው ደፈራው። ምክንያቱም እየደፈሩ የሚሰድቧቸው ሲደፍሯቸው ደግሞ አሽሽ ወስደው ነው። አሁን ሪከርዲንግ ላይ ልነግርሽ የማልችለው ነገር ግን ምን ያህል አሽሽ መውሰዳቸውን ማረጋገጥ የምትችበት በጣም አስጠቃቂ የሆኑ ነገሮች አሉ የሚያደርጉት። የኖርማል አቢዩዝ አይደለም የሚያደርጉ አብዛኛው በእኛ እምነት በእኛ ካልቸር ያልተፈቀደ በፊንጢጣቸው ሁሉ ነው። በጣም ነው በጣም እስከሚጎዱ ድረስ። ግን ደግሞ በቃላት ደግሞ ከፍተኛ የሆነ አቢዩዝ አለ።
ኤትኒክ ግሩፕ ጋር አያይዘው የሚሰድባቸው ስድብ አለ። ያ ማለት ሆን ተብሎ ሆን ብሎ የሚያደርጉት ነገር እንደሆነ ያሳይሻል። ስለዚህ ፍትህ ያስፈልጋል። ይሄ የጦርነት ወንጀል ነው። ከሂውማን የዩኤን እንትን ያፈነገጠ በጦርነት ላይ የተሰራ ወንጀል ነው ይሄ። ምንም እንኳን ትኩረት ተሰጥቶት የተሰራው የጦርነት ወንጀል በተለይ እነዚህ ክልሎች ላይ ቅድም እንዳልኩሽ ትኩረት ተሰጥቶ ምንድነው የተሰራው ተብሎ እስካሁን እኔ እንግዲህ ከ1000 በላይ ሴቶችን አግኝቼ ሰርቻለሁ። ብዙ በሚዲያ ብዙ ነገሮችን አውጥቼ ተናግሬያለሁ እና አንድም የጠየቀኝ አካል የለም። እምልሽ አሁን ፍትህ የሚያስፈልግና ለጀስቲስ ከሆነ ዊትነስ ያስፈልጋል። ለዊትነስ ደግሞ ከኔ የቀረበ ማንም የለም። እና የራሴን እንትን ለማለት ፈልጌ አይደለም፣ ግን እንደኛ ኦርጋናይዜሽን ኢንዲቪዥዋል ሌቭል ሄዶ የረዳ የሰራ የሴቶችን እንባ ትከሻ ላይ እያፈሰሰ የለም እና አትስ ለዊትነስ እንኳን አፕሮች መደረግ ሊኖር ይችል ነበረ። ሌሎችም ነገሮች እንዳልሆኑ ምናልባት አሰምሽን እንዳይሆን ብዬ ነው እና ትኩረት አለመሰጠቱ በራሱ ለወንጀለኞች ሽፋን የተሰጠ እስከሚመስል ድረስ ሴቶች በጣም እንትን ናቸው። በቃ ፍትህ አላገኘንም የሚል እንትን አለባቸው እና ፍትህ ያስፈልጋል የሚል እኔም እንደዛ ነው የማስበው። ፍትህ በጣም ወሳኝነት አለው። ግን ፍትህ እንዴት አት ኢንዲቪዥዋል ሌብል እነዛ ወንጀሉን የሰሩት ሰዎች ተገኝተው በፍትህ ደረጃ ሊጠየቁ የሚችሉበት እድል የለም። ግን አት ጀነራል ሌብል ግን ለፍትህ መጠየቅ ያለባቸው ነገር ይኖራል ብዬ አስባለሁ። ደግሞ እንዳላጠቃልል ሄርሜላ፣ ምናልባት እዚህ ጋር አንድ ነገር ልነግርሽ የምፈልገው ሁሉም ደግሞ አይደሉም። በጣም ቅን የሆኑ የሴቶችን መደፈር ሲያዩ የደፈሩትን ወታደሮች ኢቭን ጓደኞቻቸውን የሚገሉ ወይም ደግሞ ኃላፊ ከሆኑ በስራቸው ያሉትን ወታደሮች የሚገሉ ቅጣት የሚቀጡ ደግሞ የጦር መሪዎች ደግሞ አሉ። ይሄ ደግሞ በጣም ግራ የሚያጋባሽ ነገር ሆኖ በጥቅሉ ትንዛቲ ደግሞ እድል ይሰጥሻል። አይኖችን አጠቃለሽ ነገሮችን እንዳታይ ደግሞ እድል የሚሰጥሽ ጉዳይ አለ። እውነትን መካድ ስለሌለብኝ እንደ ባለሙያ እንዳየሁት ግፍና በደል እንዳየሁት ፔን በሴቶች ላይ እንደደረሰ ቁስል ብዙ ነገር ማድረግ ማለት አለብኝ። ግን ደግሞ ያየሁትን እውነታ ደግሞ እንደ ባለሙያ ያየሁትን እውነታ መካድም አልፈልግም። ብዙ ጥሩ የሆኑ ሂውማኒቲ የሚሰማቸው የእህቶቻችን እንባ የእህቶቻችን ለቅሶ የሚያስለቅሳቸው ሴቶችም ወንዶችም የጦር መሪዎች ነበሩ። ይህንን መካድ ስለማልፈልግ Thank you. Can you give us an example of that? አንደኛው ያው ቦታውን አልናገር ምክንያቱም የኮንፊደንሻል ሚስጥራዊ ነገሮች መጠበቅ ስላለብኝ፣ ቦታውን ከተናገር ግለሰቡ አይደንቲፋይ ልትደረግ ስለምትችል ቢያንስ በዚህ በቻልኩት ሁሉ ከቨር ማድረግ መሞከር አለብኝ። ማለት ማታ ላይ ኦፍኮርስ እሷ የሆነ መካከለኛ የሆነ ግሮሰሪ ነገር ነበር እና የሄዱ ምናምን ደንበኛ አርገዋታል። ባላላት ቆንጅዬ ነች፣ ወጣት ነች። ከጊዜ በኋላ ከተወሰነ ከቆይታቸው በኋላ ያው ስለያዙት እዛው እያሉ ነው እና ከቆይታቸው በኋላ ተለማምደው አንድ ቀን ማታ ላይ ሄዱ። በር ክፈች አሏት፣ አልከፈተችም። መታገል ጀመሩ። ከዛ በኋላ እየታገሉ እያለ ባልየው በር ይዞ ነው ያገኙት። እሱን በጥይት መቱት እና ሞተ። ከዛ በኋላ ሞቶ እያለ ነው አውጥተው መንገድ ላይ ጥለው ነው እሷን የደፈሯት። እሱን ከገደሉ በኋላ እየሮጠ እንደዚህ እንትኑ ሽሹ አካባቢ ነው የመቱት እና እንትን እያለ እያለ ነው መንገድ ላይ ነው ወድቆ የሞተው። ደስ ማለት ከአመት በፊት ነው ይህንን እንትን ያልኩት፣ ግን ስቲል ፍሬሽ ሆኖ አይኔ ጋ መጣች እና ትንሽ የረበሸኝ እና ከደፍሯት በኋላ እሷ በጣም ነው ራሷን የሳተችው፣ የሳይኮሎጂካሊ ራሷን ሳተች። አደረች። ያው አስከሬኑ እዛ ጎረቤት ላይ ነው እንትን ያሉላት። እንደዛ ራሷ እንደሳተች አደረች እና ጥፋት ላይ በጣም ወደዛና ወደዛ ነበር የምትወናጭፈው እና በአጋጣሚ እንደዛ ራሷ ስታያለ የጦር መሪውን የዛ አካባቢውን መሪ አገኘች። ምንድን ይሆን ሸዋላት
በአጋጣሚ ቤተ ክርስቲያን ደርሶ ነው መጽሐፍ ቅዱስ ይዟል ነው ያለችኝ። ቤተ ክርስቲያን ደርሶ እየተመለሰ ነው። ምንድን የሆነችው ምስሏት ባሌን እንደዚህ እንደዚህ፣ ያው እንግሊዝኛው ቨርሽን ላይ ያልነገርኩሻል እና ስንት ሰዓት ነው የሚቀበረው አሏት። ምናልባት 9 ሰዓት አካባቢ ነው ያለችው እና አይ አፍጥኑት ቀብሩን፣ ምክንያቱም እኛ የወታደር ጉዳይ መቼ እንደምንሰናቅ መቼ መጥ ያኔ ደግሞ የፌዴራል እንትኑ እየተጠጋ ነበረ። እኛ መቼ ከዚህ መውጣት ምናምን እንደምንችል ሰዓቱን ስለማናቅ ቶሎ እንዲሁ ቀብሩን ብታፈጥኙ። አይን ያልችልም የኮሚኒቲ ጉዳይ ነው ትላለች። ለማንኛውም ከባልሽ ጋራ አንቺን የደፈሩሽ ሰዎች ከባልሽ ጋር ይቀበራሉ ታውቂያቸዋለሽ ወይ አሁን አላት። አንቺን የደፈሩ ሰዎች ባልሽ ጋራ ስለሚቀበሩ ታውቂያቸዋለሽ ወይ ሲላት፣ አዎ ብታመጣልኝ አውቃቸዋለሁ አለችው። መጡ እና አንዱን ነው መጀመሪያ ግደለው አለው። አንበርክኮ የሆነ ጉድጓድ ራስ በመሳሪያ ቆፈር ቆፈር አድርጋለው እና እዛ ጉድጓድ ላይ አስቁሞ ያኛው ሌላውን ጓደኛ ግደለው አለው። ግደሉ ተገዳደሉ እና ያኛው ደግሞ ጓደኛውን ለመግደል እንትን ሲል በቃ ራሱ መታቸው ገደላቸው። እና ይሄ ለእኔ ምን ያህል ምንድን ነው የኛ አላማ? ሴቶችን ልንደፈር ሴቶችን ልናሰቃይ አይደለም አላማችን፣ ይሄ አይደለም። ለምንድን ነው ከአላማ ውጭ ሴቶችን ለምን እንደዚህ ታንገላታላቸው የሚል ይሄ እንደዚህ አይነት ጉዳዮች ከአምስት ከስድስት በላይ ስቶሪዎች ሰምቻለሁ። እንደ እያንዳንዱ ስቶሪ ላይ ባሌ ደስ ይለኛል፣ ግን በተለያዩ ቦታዎች ቤቱ ቁጥር ከሴቶችም አንዷ ሴት ደግሞ ለምንድን ነው የምትደፍሯቸው እህቶቼ ለምንድን ነው የምታንገላቱ ብላለች። አንድ ሴት ወታደር ግን ገደሏት። ሌሎቹ እዛው የእሷ ወታደሮች አንቺ ምን አባሽ ከአላማሽ ትትቻለሽ ብለው ያው በራሳቸው ቋንቋ ገደሏት ሴቷን። እህቶቼን አታንገላቱም አታሰቃዩም ብላ እና እንደዚህ አይነት እንትኖች አሉ። ሂማኒቲ ያለዋል እና እንዲ አጠቃለን እንትን እንዳንል ብዬ ነው። ሆኖም ግን በጣም ከባድ የሆነ ወንጀል የጦርነት ወንጀል ተሰርቷል። ይህንን መደበቅ አልፈልግም። And then another issue that these survivors deal with on top of what they have experienced is the social stigma, right? እሱ ጋ ትንሽ ከባድ ነገር ነው። እኔ ራሱ በጣም ያወዛገበኝ ነገር ቢኖር ይሄ ነው። ማህበረሰቡ እንዴት መረዳት እንዳልቻለ ያው እንደምታውቂው በእኛ ማህበረሰብ ይሄ መደፈር፣ ጾታዊ ጥቃት የሴቶች ፍላጎት ነው፣ ሴቶች በራሳቸው ኢኒሽቲቭ አነሳስተው የሚያመጡት ነው የሚል ታቡና ስቲግማ ስቲሮታይፕ አለ እና ያኛው ከዚህኛው ጋራ በጣም ተያያዘ። ምክንያቱም መደፈርን እንደ ወንጀል የማናይበት፣ መደፈርን እንደ ጥቃት የማናይበት፣ እንደ ጉዳት የማናይበት የማህበረሰብ ብሂል አለ። ያንን ኢንተርቴን አድርገ ነው ስለኖር ለሴቶች ትኩረት ተሰጥቶ አይ ይሄ ጥቃት ነው፣ ይሄ ሀራስመንት ነው፣ ይሄ ጉዳት ነው ብለን ትክክለኛ ፍትህ ሰጠን ስላልመጣን ኢንተርቴን እያደረግነው ስለመጣን አሁን የጦርነቱንም ወንጀል በጦርነት መደፈርንም ከዛ ጋራ ነው አምጥተን እያያያዝ ነው እንደ ማህበረሰብ ውቅር እና ሴቶቹን ልክ በአቴ ኖርማል ሌቭል ላይ እንደምናደርገው በጦርነት የተደፈሩ ሴቶችንም ኦፍኮርስ የኛውንም ትክክል ነው እያልኩ አይደለም፣ ግን እንደ ማህበረሰብ መደፈርን ጥቃት ነው ጉዳት ነው አንልም። በዚህ በመደፈር ዙሪያ ከፍትህ ሚኒስቴር ጋራም የሰራሁት ፕሮጀክት ስላለ ያለውን ከባድ ጉዳይ አውቀዋለሁ፣ ምን አይነት እንትን እንደሆነ ማለት ማህበረሰብ ታቡ እንዳለው እና ለዛ ነው እዚህ ጋር በኢንተርቴን አድርገነዋል። በቃ ግን ያ ደግሞ ኢምፕሊኬሽኑ ጦርነት ቦታ ላይ ሄዶ ሴቶቹ ወደው ፈልገው እንዳረጉት ሁሉ እንዲሁም እናንተ እነሱን ስትቀልቡ እነሱን እዚህ ምክንያቱም ሴክሹዋል ስሌቨሪ ስለነበረ ይሄ የአንድ ጊዜ አቢዩዝ ብቻ አይደለም። እንደ ሚስት ሁሉ ምግብ እያስበሰሏቸው ምናምን እያስገደዱ የሚደፍሯቸው በቆይታም ለአንድ ወርም ለምናምንም ስለነበሩ ያንን አዙሮ ማህበረሰቡ እናንተ እኮ እነሱን ኤግዚስት እንዲያደርጉ ምናምን የሚልም እንትን ያለ ይመስለኛል። ኢምፕሊኬሽን አሁን በቀጥታ ሙሉ በሙሉ እንደዛ ማለት ባልደፍርም፣ በጥቅሉ ግን የማህበረ በመገለሉ ትንሽ ይበዛባቸዋል። በእምነት ቦታዎች፣ ገበያ ላይ እንደ ማህበረሰብ በማህበረሰብ በኮሚኒቲ መስተጋብር ፈጥረው ጤናማ የሆነ ህይወትን ለመምራት
ወይ ከነሱ ከውስጣቸው የመነጨ ስጋት ፍራቻ አለ ወይ ደግሞ ከማህበረሰቡ በቀጥታ ታርጌት ይደረጋሉ። ይህንን የግድ ጥናት ማድረግ ያስፈልጋል። ግን እነሱ እንደሚነግሩት ከነሱ ተነስተን ማህበረሰቡ እንደሚያገላቸው ይነግሩናል። ያ ምናልባት ውስጣቸው የገዘፈ ፍራቻ ስላለ ይሆን ወይ? አይ ምክንያቱም ሰው እዛ ሆኖ ካወራ ስለ እኔ ነው ሁሉ ብል ብዬ አስባለሁ አለች አንዷ። እንደውም ይሄን ስቶሪ ብነግርሽ ተደፍራለች እና ባለቤቷ አልሰማም አልነበረም ያኔ። አሁን ከባሏ ጋር ነው የምትኖር እና ቦታውን አልነግርሽም። ሰው እስካሁን አልሰማም፣ ግን ሰው የሆነ አጠገቧ ሰው ካወራ ወይ ባሏ ከሆነ ከእሷ ራቅ ብሎ የሚያወራ ከሆነ ልክ በቃ ሰሙ፣ አገለሉኝ፣ ይህን ስለሰማ ነው ሊፈታኝ ነው የሚል ከፍተኛ የሆነ ስጋት አለባት። ከፍተኛ የተዘሪ ሰንድ ስቶሪ ነው የምነግርሽ። ስለዚህ ምናልባት ማህበረሰቡ ነው ያገለላቸው ወይስ የነሱ ስጋት ነው የሚለው ይህንን ስቶሪ ከሰማው በኋላ እንትን ማለት ጀመር። እውነትም አግልሏቸዋል ወይስ የእነሱ ፍራቻ ነው የተገለል የሚመስላቸው ወደሚለው ጥያቄ መጥቻለሁ። ግን ስቲል መገለል እንዳለ አመላካች ጉዳዮች አሉ። Thank you so much for taking the time to listen. If you would like to help Dr. Mastawal and Addis Amba continue to do their work, you can donate directly to their bank in Ethiopia, and the information is in the description below. Thanks again.